በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቃሉ በሚነገርባት ስሙ በሚመሰገንባት በምሕረቱ አደባባይ የጠራን ያሰባሰበን አባታችን አምላካችን ቅዱስ እግዚአብሔር ስሙ ዛሬም ዘወትርም ለዘለዓለሙ የተመሰገነ ይሁን። ለዘለዓለሙ የተመሰገነ ይሁን። ለዘለዓለሙ የተመሰገነ ይሁን። በቅድሚያ ክቡር አባታችን የአካባቢነ መምህረ ለማ እሱ ፈቃድ እዚሁ የደብሩ አስተዳዳሪ እዚህ እዚሁ አካባቢ አስተማሪ አባት እንዲሁም ክቡራን እዚሁ የተመቅደሱ አገልጋዮች፣ አባቶች፣ ካህናት፣ ዲያቆናት፣ ሰንበት ትምህርት ቤት ወጣቶች እንዲሁም በዚህም ሰዓት ቀናንተ ማንም የማይወስድባችሁን እግዚአብሔርን ቃል ለመስማት ጊዜ ሰጣችሁ ቃሉ በሚነገርባት ስሙ በሚመሰገንባት በዚች በምሕረቱ አደባባይ የተገኛችሁ እግዚአብሔር ቤተሰቦች የእናታችን የቅድስት ድንግል ማርያም የቃል ኪዳን ልጆች የጻድቁ አባታችን የአቡነ ተክለ ሃይማኖት ወዳጆች ናቸው። ወቶች እናቶ ወንድሞች እህቶች ህጻናትም ጭምር ለምን አላችሁ? ለምን አላችሁ? ለምን ቆያችሁ? እግዚአብሔር ይመስገን ብለን አመሰግነው ዘንድ ጥንቱንበትን ተፈጥሮ ምስጋና የፈጠረን አዳም ዳግመኛ በኃጢአት ብንወድቅ ሰው ሆኖ ስጋ ለብሶ ምድር ላይ ተመላልሶ ወደ ቀደመው የምስጋና ቦታችን ህይወታችን የመለሰን አባታችን አምላካችን እግዚአብሔር ምስጋና ይድረሰው። ጉባኤያችንን ትባርክልን ዘንድ ሁልጊዜ ስሟን ጠርተን የምንማጸንባት ማምላክ ወላዲተ አምላክ ቅድስት ድንግል ማርያም በምልጃዋ በቃል ኪዳኗ በእናትነቷ ጉባኤያችንን ትባርክልን። በዚህ ዕለትም እንግዲህ ብዙ ታላላቅ በዓላት ናቸው ያሉት። ትናንት ያከበርነው ጻድቁ አባታችን የአቡነ ተክለ ሃይማኖት ፍልሰተ አጽማቸው ነው። የቅዱስ ሚካኤል ወርሃዊ በዓል ነው። እንዲሁም በቤተ ክርስቲያናችን ከሚታወቁት ሊቃውንት መካከል ዮሐንስ አፈወርቅ የተባለው ታላቅ አባት እንደዚሁ በዓለ እረፍቱ ነው። የእነዚሁ ሁሉ በረከት ረድኤተ ቅዱሳን ሁላችን ላይ ያሳድርብን። እንግዲህ ለእግዚአብሔር አምላካችን መልካም ፈቃድ ለዛሬው እየተነጋገርን ቆይታ የምናደርግበት የትምህርታችን መነሻ የሚሆነው የእንግዶች ማረፊያ የሚል ይሆናል። የእንግዶች ማረፊያ፣ የእንግዶች ማረፊያ፣ እንግዶች መጥተው የሚሉበት፣ የሚያርፉበት፣ የሚጠለሉበት፣ የሚውሉበት፣ የሚያድሩበት የእንግዶች ማረፊያ። ይህንን ርዕስ የመረጥኩበት አንደኛ የዛሬ ወንጌል ነው። ይሄ ወንጌል ዛሬ ወንጌል ነው። ዛሬ እንግዲህ ቅዳሴ ኑሮ ወር በቅዳሴው ላይ የሚነበብ ወንጌል ነው። የቅዱስ ሉቃስ ወንጌል ምዕራፍ 10 ቁጥር 34 ላይ የእንግዶች ማረፊያ የሚለውን ወደ እንግዶች ማረፊያ ወሰደው የሚለውን ነገር እናገኛለን። ቁጥር 30 ላይ ነው ትምህርቱ የሚጀምረው። የምሳሌ ትምህርት ነው። ክብር ምስጋና ይግባውና መድኃኔዓለም ኢየሱስ ክርስቶስ በዚህ ምድር ላይ በስጋ ተገልጦ በሚያስተምርበት ሰዓት በምሳሌ ያለ ምሳሌ ያስተምር ነበረ። በምሳሌ ካስተማራቸው ትምህርቶች መካከል አንደኛው ይህ ትምህርት ነው። ይህ ትምህርት ምሳሌም ብቻ ሳይሆን በወቅቱ በጊዜው እና በሁኔታው የተደረገ እና ወደፊትም ሲደረግ በሰው ልጆች ሕይወት ሲደረግ የሚኖር እንደሆነ የሚያሳይ ትምህርት ነው፣ ድርጊት ነው፣ ክንውን ነው እና ትምህርቱ
በአንድ ህግ አዋቂ ጥያቄ አማካኝነት የተሰጠ ትምህርት ነው። ሰውየው ቀደም ሲል የብሉይ ኪዳንን ህግ ያውቃል። የምንን ህግ? እንግዲህ ህገ እግዚአብሔር በሁለቱ መጽሐፍት ላይ የተመሰረተ ነው። ብሉይ ኪዳንና አዲስ ኪዳን በእነዚህ ላይ የተመሰረተ ነው መጽሐፍ ቅዱስ። እኛ የህይወታችን መመከሪያ የሆነው መገሰጫ የሆነው የተጣመመውን ህይወታችንን በቅዱስ መጽሐፍ አማካኝነት እናስተካክለዋለን። እግዚአብሔር ቃል ያስተካክላል። ምን ያደርጋል? ያስተካክላል። እንደው በኃጢአት ብንጠፋ በጽድቅ እንደምንገኝ የሚነግር ማን ነው? ጽድቅ እንዳለው የሚነግር ማን ነው? መጽሐፍ ቅዱስ ነው። እንደው ተስፋ ቆርጠን በሞት ጥላ ውስጥ ብንወድቅ ህይወት እንዳለ የሚነግር ማን ነው? መጽሐፍ ቅዱስ ነው። ብንሰበር እንደምንጠገን የሚያስተምረን መጽሐፍ ቅዱስ ነው። በአጠቃላይ መጽሐፍ ቅዱስ የሰው ልጅ የጠፋበትን ህይወቱን የሚያገኘው መጽሐፍ ቅዱስ ላይ ነው። መጽሐፍ ቅዱስ ላይ ህይወታችሁ ፈልጋችሁ ታውቃላችሁ? ፈልጉት፣ ታገኙታላችሁ። ህይወታችሁ ምን እንደሚመስል፣ ህይወታችሁ እንዴት እንደሚስተካከል፣ ህይወታችሁ እንዴት እንደሚነሳ፣ ህይወታችሁ እንዴት በሰላም እንደሚኖር፣ ህይወታችሁ እንዴት በእረፍት እንደሚኖር፣ ህይወታችሁ እንዴት በጤንነት እንደሚኖር፣ ህይወታችሁ እንዴት በቅድስና እንደሚኖር መጽሐፍ ቅዱስ ላይ ታገኙታላችሁ። የእያንዳንዳችን ህይወት እዚያ መጽሐፍ ቅዱስ ላይ አለ። እዚያ ህይወት መጽሐፍ ላይ እዚያ የህይወት መጽሐፍ ላይ ህይወታችንን እናገኘዋለን። እና ህግ አዋቂ ነው ሰውየው፣ ክርስቶስን አገኘው። የአዲስ ኪዳን መምህር የሆነውን ክርስቶስን አገኘው። ወንጌልን የሚያስተምረውን ክርስቶስን አገኘው። ከዚያ በኋላ ወደ መድኃኔዓለም ወደ ኢየሱስ ክርስቶስ ቀረበና መምህር ወይ እንደው የዘላለምን ህይወት እንደው እንዳገኝ እንደወርስ ምን ላደርግ አለ። ምን እንደወርስ? የዘላለም ህይወት እንዳለ የሚነግር ምንድን ነው? መጽሐፍ ቅዱስ። የዘላለም ህይወት እንዳለ የሚነግር መጽሐፍ ቅዱስ ነው። ሌላውም ዓለም አጠቃሏል። ህይወት ማለት ምድር ላይ ነው፣ ደስታ ማለት ምድር ላይ ነው። በቃ እዚህ ውስጥ ካለን ድረስ መብላት፣ መጠጣት፣ መኖር የምን እግዚአብሔር ነው? የምን ሃይማኖት ነው? የምን ክርስትና ነው ብሎ አንድ ላይ አድሞ በምክረ ዲያብሎስ ታስሮ በዲያብሎስ ሀሳብ ታስሮ ተጨፍኖ ተቀምጧል። ስለዚህ ህይወት እንዳለ የሚነግረን የዘላለም ህይወት እንዳለ የሚነግረን ይሄ መጽሐፍ ቅዱስ ነው። እና ቀረበና ጠየቀ፣ እንዲህ አንተ እንዴት ታነባለህ? አወቀዋ ብሉይ ኪዳን አዋቂ እንደሆነ አወቀው፣ ተረዳ። ማንም ነጋሪ ሲያለ ይሄ እኮ የሚጠይቅ ሰው ብሉይ ኪዳንን እኮ ያውቃል፣ መጽሐፍት ያውቃል ብሎ ሰው አልጠቆመው። ያውቀዋል፣ እንዴት እንደመጣ ያውቀዋል፣ ማን እንደሆነ ያውቀዋል፣ የፈጠረው ነው። ስለዚህ ስለሚያውቀው እንዴ አንተ ለመሆኑ ስለዚህ ጉዳይ እንዴት ታነባለህ? ምንድነው ያነበብከው? ዋለና አምላካችን ክርስቶስ ጥያቄውን ወደ ራሱ መለሰለት። ከዚያ በኋላ ወዲያው እሱማ ያው አምላክ እግዚአብሔር በፍጹም ልብ በፍጹም ሀሳብ ውደድ፣ ሌላ ባልንጀራህን እንደራስህ አድርገህ ውደድ የሚለውን ነው። ይህንን አውቃለሁ። አይ በቃ መልካም፣ ይህንን አድርግ በህይወት ትኖራለህ አለ። ይህን አድርግ በምን ትኖራለህ? በህይወት ትኖራለህ። ምን ማለት ነው? እግዚአብሔርን ውደድ። ማንን ውደድ? እግዚአብሔርን ውደድ። ሌላው ልክ እንደ አምላክ እንደ እግዚአብሔር ማንን ውደድ? ባልንጀራህን ውደድ። እሱን የሚመስል ጊዜ ነው። ስለዚህ እነዚህን አድርግ በህይወት ትኖራለህ አለው። ወዲያው ሰውየው ይገርማችኋል፣ ዝም ብሎ የታጠረ ነው ራሱ። በቃ እኔን የሚመስል የለም ብሎ የተቀመጠ ነው። እኔን የመሰለ ህግ አዋቂ፣ እኔን የመሰለ ጽድቅን የሚያደርግ፣ እኔን የመሰለ እግዚአብሔርን የሚያውቅ፣ እኔን የመሰለ ትእዛዙን የሚያውቅ የለም ብሎ የተቀመጠ ሰው ስለነበረ እረ ለመሆኑ ጓደኛዬ ማን ነው አለ። እየሰማችሁ ነው? እኔን የሚመስል ለመሆኑ እንዲስተካከለኝ የሚችል እግዚአብሔርን የሚፈጽም ትእዛዝ እግዚአብሔርን የሚያውቅ እኔ ጓደኛ ሊሆን የሚችል በእኔ ልብ ውስጥ ሊያደር የሚችል እኔ ሊወደው የሚችል ጓደኛ ሊሆነኝ የሚችል ማን ነው አለና ጥያቄውን ሳያባራ አሁንም ወደ ክርስቶስ መለሰው ነው የሚለው። ከዚህ በኋላ ክርስቶስ ለዚህ ሰው በአንድ ምሳሌ ያነሳል። በምሳሌ ነገረው። አንድ ሰው አለ፣ አንድ ሰው ከኢየሩሳሌም ተነሳና ወደ ኢያሪኮ ለመውረድ መንገድ ጀመረ። ከኢየሩሳሌም ወዴት? ወደ ኢያሪኮ መንገድ ጀመረ።
ከዚያ በመንገድ ላይ የተጓዘ ባለበት ሰዓት ድንገት ያሰረ መንገድ መካከል ላይ እንደደረሰ ድንገት ወንበዴዎች መጡና ይሄን ሰው ደበደቡት፣ አቆሰሉት፣ ራሱን ገመሱት፣ ደሙን አፈሰሱት። ገደልን ብለው በሞትና በህይወት መካከል እያለ በደም እንደተጨማለቀ እነሆ መንገድ ላይ ልብሱን ገፈው አድምተው ራሱን ገምሰው ጥለውት ሄዱ። ሰውየው በሞትና በህይወት መካከል ነው ያለው። ነፍሱ አልወጣችም። ነገር ግን ደግሞ ተነስቶ ተንቀሳቅሶ በራሱ አያቅም፣ ይሄድ አይችልም። አቅም አሳጥተውታል፣ ራሱን ገምሰውታል፣ ደሙን አፍሰውታል፣ አቁስለውታል። ምን ማለት አይችልም? ይህ ሰው መንቀሳቀስ አይችልም። ምን ያስፈልገዋል? እርዳታ ያስፈልገዋል። የሚያነሳው ያስፈልገዋል። ደግሞ የሚያጥብለት ያስፈልገዋል። ከዚያ በወደቀበት የሚያነሳው ያስፈልገዋል። በዚህ መልኩ ጥለውት ሄዱ። እነዚህ ወንበዴዎች፣ ሽፍቶች ልብሱን ገፈው ራቁቱን አድርገው አድምተው አቁስለው። ከዚህ በኋላ ድንገት አንድ ካህን ይህ ሰው በወደቀበት አካባቢ መጣ። ምንድን ነው የመጣው አልኳቸው? ካህን፣ አንድ ካህን በወቅቱ እንግዲህ በብሉይ ኪዳን ስርዓት አገልጋይ የነበረ ካህን። ካህን ማለት ምንድን ነው? ካህን ምንድን ነው? አገልጋይ። በአሁኑ ቄስ አሉ እናታችን። ልክ ነው፣ ቄስ። ካህን እንግዲህ ተካህን አገለገለ ይላል። ካህን ማለት አገልጋይ ማለት ነው። እና አንድ ካህን መጣ በዚያ መንገድ ላይ። ከዚያ ድንገት ሲመጣ ሲያይ ያ ሰውዬ ቆስሏል፣ ደምቷል፣ በሞትና በህይወት መካከል ነው ያለው። ቀስ አለና ሲያደርገው ቀስ አለና ድምፅ ሳያሰማ ኮሽታ ሳያሰማ ቀስ ብሎ አየውና ገለል ብሎ አለፈ። ምን ብሎ አለፈ? ከደሙ ንጹህ ሆነ። እንግዲህ እንትን ነው ምክንያቱም ድንገት ስጠጋ ሌሎች ሰው አይተው እሱ ነው የመታወስ ቢሉ ብዙ ሀሳብ አለ። እንደገና ደግሞ ይሄ ሰው ምኖች ናቸው የደበደቡት? ሽፍቶች ናቸው፣ ወንበዴዎች ናቸው። ስለዚህ እሱ ነው እሱ በደረሰው በእሱ የደረሰ መከራ በእኔስ ቢደርስ የለም ቶሎ ብዬ ማለፍ አለብኝ አለና አየት አድርጎ አየውና ገደል ብሎ አለፈ። እንደገና ሌላ ደግሞ ሌዋዊ መጣ ይላል። ምን መጣ? ሌዋዊ የሚላቸው ከነገደ ሌዊ የተወለዱ ያው የክህነት ስልጣን ያላቸው ሌዋውያን። አሁን በእኛ በቤተክርስቲያናችን ይሄ ሻሽ ጠመጥም ያምራል አይደል? መጣ ሊሆ ጠመጠመ ይላል። የጠመጠመ ማለት ነው። ያመመ የጠመጠመ ትሙ እንግዲህ ከነገደ ሌዊ ክህነት ከነገደ በብሉ ኪዳን ከአስራ ሁለቱ የያዕቆብ ልጆች መካከል አንደኛው ሌዊ ነው። ሌዊ ይባላል። እና ያው የብሉይ ኪዳኑ ክህነት በነገድ ነው። በምንድን ነው አልባችሁ? የብሉይ ኪዳኑ አገልግሎት በምንድን ነው? በነገድ ነው። ከሌዊ ወገን የተወለደ ወደ ቤተ መንግስቱ የሚወጣው ደግሞ ከይሁዳ ከአስራ ሁለቱ የያዕቆብ ልጆች መካከል ከይሁዳ የተወለደ መንግስቱን ይይዛል። ከሌዊ የተወለደ ደግሞ ክህነቱን ይመራል ማለት ነው። አንድ ሌዋዊ መጣ። ያም እንደዚሁ ሲያየው ወድቋል። ኧረ እኔ ከደሙ ንጹህ ነኝ፣ እዚህ እሱን አነሳለሁ ብዬ ብያዝ ነው መታሳለና አየውና ገደል ብሎ አለፈ። አየውና ምን ብሎ አለፈ? ገደል ብሎ አለፈ። በሶስተኛ ደረጃ አንድ ሳምራዊ መጣ። ሳምራዊ መጣ፣ ሲያየው ቆስሏል፣ ሲያየው ደምቷል፣ ሲያየው የሰው እርዳታ ያስፈልገዋል፣ ግን ሚያነሳ ያስፈልገዋል። ከዚያ በኋላ እሱን ያገኘ ያገኘኛል፣ እሱን የደበደቡ ይደበድቡኛል፣ እሱን ያቆሰሉ ያቆስሉኛል፣ ሊያደሙኛል ሳይል ቀረበው። ምን ማለት ቀረበው? ቀረብ አለና ወዲያው ቀና አደረገው። ቀና አደረገና ቁስሉን አጠበለት ነው የሚለው። ምኑን አጠበለት? ቁስሉን አጠበለት፣ ደሙን አጠበለት። እዚያ ቁስሉ ላይ ቆሰለው ነገር ተመለከተው ላይ ዘይት አፈሰሰለት ይላል። ይህን አደረገና በዚያ ብቻ አላበቃም። በሞትና በህይወት ነው ያለው። እንደምንም ብሎ ደጋግፎ ለጭነት የሚጠቀምባት አህያ ይዞ ነበረ። እዚያች አህያ ላይ እንደምንም ደጋግፎ አወጣና ጫነው ነው የሚለው። ጫነና ከዚያ በኋላ በቀጥታ በአህያው ጭኖ ወደ እንግዶች ማረፊያ ወሰደው። ወዴት ወሰደው? ርዕሴ ምንድን ነበረ?
የእንግዶች ማረፊያ ወደዚያ ወሰደው። ያቺ የእንግዶች ማረፊያ ደግሞ ጠባቂ ነበራት። እንግዳ ሲመጣ የሚቀበል የሚያስተናግድ ቦታ የሚሰጥ እዚያች እንግዳ ቤቱ ኃላፊ ነበረ። ተረከበው ተቀበለው። እሱም እንዲህ አለው፣ በኒህንን ሰው እንካ በደንባር ፈውሶኒት አስታምልኛል። ምን በለልኛለው? አስታምልኝ እስኪድን ድረስ አስታመው አለና ሁለት ዲናር አውጥቶ ሰጠው ይላል። ስንት ዲናር? በዚህ አስታምልኛልና ሁለት ዲናር አውጥቶ ሰጠው። ምናልባት ኩሎ ፈደቅ፣ ከዚህ በላይ ያወጣኸው ነገር ካለ ስመለስ እከፍልሃለሁ። ምን ስል እከፍልሃለሁ? ስመለስ እከፍልሃለሁ። አመግባት ፈደቅ፣ እኔ ስመለስ እከፍልሃለሁ። ለምን ግን ይህን ሰው በዚህ አስጠመልኛልና ስንት ዲናር ሰጠው? ሁለት ዲናር አውጥቶ ሰጠው አለና ይህን ምሳሌ ከነገረው በኋላ አንተ ለመሆኑ አሁን እንደሰማኸው ለዚህ ለወደቀው፣ ለዚህ ለቆሰለው፣ ለዚህ ለደማው፣ ለዚህ በሞትና በሕይወት መካከል ለነበረው ሰው ከነዚህ ከሶስቱ መካከል ማን መልካም ነገር አደረገለት አለና ጠየቀው። ምሕረት ያደረገለት። ምን ያደረገለት? በላንተ ይህን አደርጋለሁ ይላል። በላንተ ምናም ይህን አደርጋለሁ። እንግዲህ ይህን ኃይለ ቃል ያው አሁን ቃል ትርጓሚ ያሸዋል አይደለ? የቃል በሐዲስ ኪዳን ነው የሚተረጎመው። እንግዲህ ሰፊ ትርጓሚ ላይ አልቆየም፣ ግን እንደው ጠቅለል አድርገን ስንመለከተው ከኢየሩሳሌም ወደ ኢያሪኮ የወረደው የተባለ ከልዕልና ወደ ትህትና የወረደው፣ ከክብር ወደ ውርደት የወረደው፣ ከደስታ ወደ ሐዘን የወረደው፣ ከኃይል ወደ ድካም የወረደው፣ ከገነት ወደ ምድረ ፋይድ የወረደውን አዳምን ይወክላል። ማንን ይወክላል? አዳምን ይወክላል። እንግዲህ የጣሉት ሽፍቶች ወንበዴዎች የተባሉት ዲያብሎስንና በዲያብሎስ አማካኝነት የቀረቡት ፍትወታት ናቸው። ፍላጎቶች እንግዲህ ወደ አዳም ይዞት የቀረበው ነገር ምንድን ነው? ምን ትሆናለህ? አምላክ ትሆናለህ። ምን ትሆናለህ? አምላክ ትሆናለህ። እንግዲህ በእውነት አዳም ተቀናቃኝ አምላክ አልነበረበትም። በገነት ላይ ተሾሟል፣ በፍጥረታት ላይ ተሾሟል፣ በ22ቱ ስነ ፍጥረታት ላይ ምን ተብሏል? ተሾሟል። እንደ እንኳን በምድር ላይ ያለው ስነ ፍጥረት ይቅርና መላእክትም የእሱ አገልጋዮች ነበሩ። መላእክት የማን አገልጋዮች ነበሩ? እንደ አዳምን ያገለግሉት እኮ ነበር፣ ይላላኩት ነበር። ስለዚህ እንደዚህ ሁሉ ምንድን ነው? አዳም የበላይ ነው፣ ገዥ ነው። ስለዚህ ከዚህ በላይ አምላክ ቢሆን እንደው በላይ እንደሚሆን አሳየና ያው ጣለው። እንግዲህ ያው ደበደቡት፣ አቆሰሉት፣ ገፈፉት የሚለው በእግዚአብሔር ዘንድ የነበረውን ክብርና ልጅነት ደስታውን፣ ክብሩን፣ ልዕልናውን፣ ልጅነቱን ማጣቱን የሚገልጡ ምስጢራት ናቸው። እንግዲህ በየዘመናቱ ያው በዚህ አማካኝነት ካህናት ተነስተዋል፣ አሮኒን የመሳሰሉ ሌዋውያን ተነስተዋል። ደቂቀ ሌዊ በጠቅላላ መስዋዕት አቅርበዋል። ስለዚህ አዳምን ግን አሮንና አሮን የመሳሰሉ ሌዋውያን ካህናት በሰውት መስዋዕት አዳም ከሞት ሕይወት ሊወጣ አልቻለም። ስለዚህ ሌዋዊ እያለ የገለጠው ካህኑ እያለ የገለጠው በብሉይ ኪዳን የነበረው የክህነት አገልግሎት፣ በብሉይ ኪዳን የነበረው የመስዋዕት አገልግሎት ማንን አላዳንም? አዳምንና ልጆቹን ከሞት ወደ ሕይወት ማሻገር፣ ማዳን፣ ማውጣት አልቻለም። ስለዚህ አዳምን ያድን ዘንድ ሳምራዊ ያስፈልግ ነበረ። በሳምራዊ የተመሰለው ሳምራዊ ማለት ሩህ ማለት ነው። ሳምራዊ ማለት ምን ማለት ነው አልኳችሁ? ሩህ፣ ቸር፣ ደግ፣ የውስጥ ሩህ ያለው በጎነት ያለው ማለት ነው ሳምራዊ ማለት። ስለዚህ አዳምን ያድን ዘንድ በሽተኛውን የወደቀውን አዳምን ያድን ዘንድ ሳምራዊ ያስፈልግ ነበረ። ያ ሳምራዊ በሳምራዊ የተመሰለው ረራሄ በጎነት፣ መልካምነት፣ ፍቅር፣ ይቅርታ፣ በረከት በእጁ የሆነ የባህሪ ገንዘቡ የሆነ ሳምራዊ የተባለው መድኃኔዓለም ኢየሱስ ክርስቶስ ነው። እና ቀረበው፣ አነሳው፣
ለዚህ የመሳሰሉ ነገሮች የሚገልጠው ከዕለቱ አንስቶ እስከ ዕለት እስከ ቀራኒው አደባባይ ድረስ አዳምን ለማዳን ያደረገው ጉዞ፣ ያሳየው ቸርነት፣ ያደረገው በጎነት፣ መመላለስ፣ ፍቅር፣ ለዚህ የመሳሰሉ ሳምራዊ ክርስቶስ ለበሽተኛው ለአዳም ያሳየው በጎነት ነው። የተወደዳችሁ እግዚአብሔር ቤተሰቦች፣ በሃያው ጫነው አክብረናል። አዳም ሲል በምን ላይ ተቀመጠ? ክርስቶስ ሳምራዊ በምን ላይ ተቀመጠ? እንግዲህ ከልደቱ እስከ ቀራንዮ እስከ መስቀል ድረስ የተከፈለ የተደረገው ድርጊት የተከፈለው ዋጋ ማን ለማዳን ነው ብለናል? አዳም ነው። በዘይነብ ቢበኪሩ የኪሩቤል ላይ የተቀመጠው ጌታ ስለ አዳም ትሁት ሆነችው፣ በተናቀችው ምን ላይ ተቀመጠ? ሃያ ላይ ተቀመጠ። ከዚያ በኋላ አዳምን አነሳው፣ ከውርደት ወደ ክብር ከፍ ከፍ አደረገው። ይገርማችኋል፣ ይህ ብቻ አይደለም፣ ወደ እንግዶች ማረፊያ ወሰደው። አያችሁ፣ የእግዚአብሔር የማዳኑ ስራ ለአዳም ልጆች ያስፈልጋልና ምን ወደ ተወሰደው ይህን እንግዶች ማረፊያ። የምን ማረፊያ? የእንግዶች ማረፊያ። የእንግዶች ማረፊያ በመስቀሉ አማካኝነት የተተከለች፣ በደመ መስቀሉ አማካኝነት የተመሰረተች ቅድስት ቤተክርስቲያን ናት። ይችን የእንግዶች ማረፊያ በዚህ መልኩ ሳምራዊ ክርስቶስ ያሳየ፣ አዳምን ወስዶ ያሳየ፣ የታመመውን አዳምን ወስዶ ይፈወስ ዘንድ ያሳየ የክብር ባለቤት መድኃኔዓለም ኢየሱስ ክርስቶስ ምስጋና ይድረሰው። እቺን የእንግዶች ማረፊያ ያላሳጣን የት ሄደን እናርፍ ነበረ? የት ሄደን ከአምላካችን ከእግዚአብሔር ጋር እንነጋገር ነበር? የእንግዶች ማረፊያ ላይ ደግሞ ምን አለ? እንግዶች ማረፊያ ላይ ጠባቂ አለ። ምን አለ? ጠባቂ አለ። ጠባቂው እስከ ዓለም ፍጻሜ ድረስ በእንግዶች ማረፊያ ላይ የክህነቱን አገልግሎት የሚሰጥ ስለት ኃጢአትን የሚያድር በዓለም በተለያየ መልኩ የታመመው ሰው እንዲፈወስ መድኃኒት የሚሆን በተሰጠው ስልጣነ ክህነት አማካኝነት ስርየተ ኃጢአትን የሚያሰጠው አገልጋዩ ዶክተሩ ካህን ነው። ምንድን ነው አልኳችሁ? እንግዲህ ወደ እንግዶች ማረፊያ ስንመጣ ምን እናገኛለን? ካህኑን እናገኛለን። ካህን ጠባቂውን እናገኛለን። መስቀሉን እናገኛለን። ስርየተ ኃጢአት የሚያሰጠውን ቃሉን እናገኛለን። በማሰብ በመናገር በመስራት የሰራችሁትን ኃጢአት ኃጢአትን የማይሰራው መድኃኔዓለም ኢየሱስ ክርስቶስ ምን ይበላችሁ ይላል? ካህኑ ምን ይበላችሁ ይላል? ይፍታችሁ ይላል። ይቅር ይበላችሁ ይላል። ያን ጊዜ ኃጢአታችን ከላያችን ላይ ብለ ይቀርፋል። ከእንግዶች ማረፊያ እንዳትጠፉ፣ እንዳትጠፉ። ከእንግዶች ማረፊያ የወጣን ጊዜ የጠፋን ጊዜ ነው ያንን ጥፋት የሚበላል። ወደ እንግዶች ማረፊያ መምጣት ፈውሳችንን፣ ድህነታችንን ይህች እንግዶች ማረፊያ ልባችንን አሳርፈን እንደ ቃሉ መስሏል። ያን ጊዜ ፈውሱን እናገኛለን። ለእንግዶች ማረፊያ ከሰጠው በኋላ ደግሞ ከመጣው በኋላ ለእንግዶች ማረፊያ ኃላፊ ምን ሰጠው ይላል? ሁለት ዲናር። ስንት ዲናር? ስንት ዲናር? ሁለት ዲናር። እነዚህ ሁለት ዲናሮች ምን ይመስሏችኋል? እስኪ ንገሩ። ዜሮ አይደለም አደራችሁ። እነዚህ ሁለት ዲናሮች ምንድን ናቸው? ኮሽኮ እሱ ልክ ነሽ አለኝ። ቅዱስ ስጋው ክቡር ደግሞ አለች። እሱ የመጨረሻ ነው። ሌላ ስ ሞከር አድጓ ጎበዛ ያች ጎበዛ ትርጓሜ ታውቂያለሽ ማለት ነው። ብሉይ ኪዳንና ሐዲስ ኪዳን ምንና ምን? ብሉይ ኪዳንና ሐዲስ ኪዳን። እነዚህ ሁለት ዲናሮች ናቸው። እነዚህ ሁለት ዲናሮች ናቸው። እነዚህ ድናሮች እያሉ ነው እኮ የሰው ልጅ የሚቸገረው። ይገርማቸዋል። እንደውም በእነዚህ ድናሮች የሚጠቀም ሰው በነፍሱ በስጋው የተባረከ የተቀደሰ ነው የሚሆነው። በእነዚህ ድናሮች የሚጠቀም በብሉይ ኪዳኑ ትእዛዛት ሕግጋት የሚጠቀም የሚያነብ የሚመለከት ሕይወቱን የሚመራ ሁለት ዲናር ብሉይ ኪዳንና ሐዲስ ኪዳን። ኧረ ንገሩኝ እስኪ ምንና ምን አልኳቸው? ብሉይ ኪዳንና ሐዲስ ኪዳን፣ ብሉይ ኪዳንና ሐዲስ ኪዳን። ሌላው እነዚህ ሁለት ዲናሮች ቀደም ሲል ለዚህ ሰው ነግሮታል። ተጨማሪ ልጨምርላችኋል። ደከማችሁ አልደከማችሁ ማለት ሁለት ዲናር። አሁን ደግሞ ሌላ ትርጓሜ ልጨምርላችሁ። ፍቅረ እግዚአብሔርና ፍቅረ ቢጽ ምንና ምን አልኳችሁ? ፍቅረ እግዚአብሔርና ፍቅረ ቢጽ። እነዚህ ሁለት ዲናሮች ናቸው። የሰው ልጅ
በህይወት በሰላም በጤንነት ለመኖር ከፈለገ ፍቅር እግዚአብሔር ሊኖረው ይገባል። ፍቅር ቢስ ሊኖረው ይገባል። ፍቅር ቢስ ማለት ጓደኛን መውደድ። ማንንም መውደድ ጓደኛ መውደድ አሁን ትንሽ እንትን ብለ ነው አጥበ ነው አይደለም። ጓደኛ መውደድ ሲባል እንደው አብሮ የተወለደ ካንደ ማህፀን ይወጣ ወይም አካባቢ ላይ የተወለደ እንደ በቋንቋ መስሎ የሚናገር ማለት አይደለም። ክርስትና ድንበር የለው። ክርስትና ምን የለው? ንገሩ በማርያም ምን የለው? ክርስትና ድንበር የለው። ክርስትና ምን የለው? ወንዝ የለው። ክርስትና ምን የለው? ሰፈር የለው። ክርስትና የሁሉ ነው። ክርስትና የማነው? የሁሉ ነው። እንዴ ማነው ጓደኛ ያለ? ይሄ ሰውዬ ይገርማቸዋል። ማነው ጓደኛ ብሎ ሲጠይቅ እሱ ከነገደ አይሁድ የተወለደ ሰው ነው። ከነገደ ምን የተወለደ ነው? ከነገደ አይሁድ የተወለደ ነው። ይገርማቸዋል። ከነገደ አይሁድ የተወለዱት ግን ካህኑ አልደረሰለትም። ካህኑ ምን አላለለትም? እንዲህ እሱ ነገድ እኮ ነው፣ እሱ ወገን እኮ ነው። አልደረሰለትም። ሌላው አልደረሰለትም። የደረሰለት ከአሕዛብ ወገን ነው የተባለው ሳምራዊው ነው። ማነው ጓደኛዬ ያለ ሰውየው? ማን ሆኖ ሊመስለኝ የሚችለው? ማን ለማን ጓደኛ እንደሚሆን አምላካችን ክርስቶስ በምሳሌ ሲናገር ሳምራዊ ሊደርሱለት የሚገባው እንደ ሰው እይታ ቢሆን እንደ ሰው ምልከታ ቢሆን የእሱ በነገዱ ያሉ ሌዋዊው በነገዱ ያሉ ካህኑ ነበረ። ግን ያልጠበቀው ማን ደረሰለት? ሳምራዊ በአምልኮት እንኳን አምሳያ የለውም። ይገርማቸዋል። ሳምራውያን ከአይሁድ የተለዩ ናቸው። ይንቋቸዋል። በምንም ነገር እንዲነቋቸው አይፈልጉም። ተገሎ የሚኖሩ ሰዎች ናቸው። ግን ራራለን አላጣራም። እዚያ ቆስሎ እያለ ይህ ሰው ከማን ነገድ ይሆን አላለም። መቁሰሉ እናያየው፣ ሰውኑ እናያየው፣ ምን ሆኑ እናያየው። እንዲሁ እንዲህ አይነቱን መተያየት እግዚአብሔር ያድለ። ሰው መሆኑ ብቻ አይቶ እንዲወደው ለችግሩ እንዲደርስለት ለቁስሉ እንዲደርስለት። ቅድም መልአካዊ እየነገሩ ነበረ። ሰሞኑን ስሰማው የከረምኩት ነገር እዚህ ቦታ ላይ የተደረገው የሚገርም ነው። ኢትዮጵያውያን መቼም ያው እንግዲህ እዚያ ሲሆን ወደዚህ ምድር ላይ ለመምጣት እንደምታውቁት ነው፣ ካዞውም ከጉማሬውም ከአርጃኖውም ከባህሩም ታግለን ነው የምንመጣው። እና ደግሞ ስራ ያላቸው ሰዎች የተሻለ ነገር ነው ብለው ወጣቶቻችን ተነስተው መጡ። ሲመጡ ልቅኛ ነኝ ሲመጡ ወደ 60 ስንት ናቸው? 69 እንግዲህ 69 ኃይል ሲመጣ የት ነው ኦርቶዶክሳዊ ነህ? የት ነው የተጠመቅከው? የት ቤተ ክርስቲያን ነበርክ? ብላችሁ አይደለም እዚህ ቦታ ላይ ስታስተናግዱ የነበረው እንደሰማው። ይሄ ነው ሳምራዊነት። ሳምራዊነት ይሄ ነው። እንደዚህ ለዚህ እኮ አምላካችን ክርስቶስ ብርሃናችሁ በሰው ፊት የበራ ይሁን መልካም ስራችሁን ሰዎች አይተው የሰማይ አባታችሁ ማንን እንዲያመሰግኑ? እግዚአብሔርን እንዲያመሰግኑ። እነዚህ ሰዎች ስራቸው እንዲህ አማረ፣ ሃይማኖታቸው ምን የቀና ብለው በእምነት የማይመስሏቸው ሰዎች ስራችሁ መልካም ከሆነ ይመጡ ይችላሉ፣ ሊገኑ ይችላሉ፣ ሊወጡ ይችላሉ። ቅድሚያ ለችግሩ፣ ቅድሚያ ለቁስሉ፣ ቅድሚያ በሞትና በህይወት ላለው ነገር ነው መድረስ። ከዚያ በኋላ ያለው ነገር ይደርሳል። ስለዚህ በዚህ መሰረት እነሆ ፍቅረ እግዚአብሔርና ፍቅረ ቢጽ ሁለቱ ዲናር ፍቅረ ምናምን ፍቅረ ምን ፍቅረ እግዚአብሔርና ፍቅረ ቢጽ። ስለዚህ ሁለቱ ዲናሮች በየትኛውም ዓለም ላይ ስትኖሩ በልባችሁ ቦርሳ እንዳለ እንዳትረሱ። እናቱ በልባችሁ እንዳለ፣ በኑሯችሁ እንዳለ፣ በኪሳችሁ እንዳለ ይሄ እነዚህ ሁለት ዲናሮች ፍቅረ እግዚአብሔርና ፍቅረ ቢጽ ነው ኪዳንና አዲስ ይችላል። ሌላው አሁን አንድ ልጨምርና የምን አኮርፋችኋል? ይጨምር። እሺ እንግዲህ አልጨምር። እሺ እያስፈቀድኩ ነው እንጂ ተጨምራ ቀሲስ ሰዓታን እንዴ? ታዲያ አይ እኔ በእርግጥ በነገራችን ላይ እኔ ሰዓቱን መኖር አይደለም የምፈልገው፣ የእናንተ መኖር ነው። እንዲህ ሰዓቱ እሺ የሚሆን ከሌላችሁ ምን ዋጋ ነው? እንዲህ ዝም ብሎ መተያየት እኮ አይሆንም። መኖር ማለት መግባባት። እዚህ እናቶች እንግዲህ እንደምታውቁት እናንተ ኢትዮጵያውያን ናችሁ እና እዚህም ስመጣ ይሁ የሚገርም ነገር ነው። እንጀራ መጣድ አላችሁ ለካ
ነው የመሰለኝም ነበርና በዚያ በእኛ ሀገር እንደምታውቁት ትልቁ ኢትዮጵያ ምግባችን ምንድን ነው? እንጀራ እንጀራ ሊጡ ኩፍ ካለ በኋላ አብሲቱ ተጥሎ ከዚያ በኋላ ምን ላይ ነው የሚጋገረው? ምጣድ ላይ አይደል? ወደ ኤሌክትሪኩ ምጣድ እንዳትመጡ፣ በተለይ ወደ ገጠረኛው ምጣድ ላይ ስትሄዱ ምጣዱ በምን መሆን አለበት? ሊጡ ከመሰፋቱ አስቀድሞ ወሽ እናተ መስማት ምን ማለት አለበት? ያለዚያ ካልሰማ ምጣዱ እንጀራውን ያስቀረዋል። ጸብ ነው የሚሆነው ከሚጋገረው ሴት ጋር እና ለማለት ፈልጌ ነው። ያልሰማ ምጣድ ካለ ጊዜ ቢኖር ምንም ዋጋ የለው ለማለት ነው። የማይሰማ ምጣድ ካለ እንጀራው አይወጣማ፣ እዚያው ነው እንቅለው የሚያደርገው። ስለዚህ ለዚያ ነው ቶሎ ቶሎ ጠየቅ የማደርገው፣ ቸክ ለማድረግ ነው ማለት ነው። ቶሎ ቶሎ እንድትሰሙ እግዚአብሔርን ቃል አይናማ እንጀራ እንድታወጡ፣ ህይወት የሆነውን ነገር እንድታወጡ ከዚህ አንጻር ነው እና እንግዲህ ሁለቱ ዲናሮች እስኪ እንመልሰው። ከምንድን ነበር ያልነው? ሁለቱ ዲናሮች ብሉይ ኪዳንና አዲስ ኪዳን፣ እንደገና ደግሞ ፍቅር እግዚአብሔርና ፈቀፈያዝ። በሶስተኛ ደረጃ ሁለቱ ዲናሮች ተብለው የሚገለጡት ሁለቱ ዲናሮች ተብለው የሚገለጡት ቅድም ቅዱስ ስጋውና ክቡር ደሙ፣ ቅዱስ ስጋውና ክቡር ደሙ። እነዚህ ሁለቱ ዲናሮች ታመን የምንድንባቸው የምንፈወስባቸው እነዚህ ዲናሮች ለአንድ ክርስቲያን ለአንድ እንግዶች ማረፊያ ላይ ላለ ክርስቲያን የሚጠቅሙ የሚስተናገዱበት ነው። ይህን ደግሞ የሚያደርገው የእንግዶች ማረፊያ ኃላፊነት የተሰጠው ካህኑ ነው። ማነው አልኳቸው? ካህኑ። በካህኑ አማካኝነት እነዚህ ዲናሮች ይታደላሉ። እነዚህ ዲናሮች ለታመመው በተለያየ መልኩ ህመም ለገጠመው ክርስቲያን ይሰጣሉ። በእነዚህ ዲናሮች አማካኝነት የታመመን እንድናለን፣ እንፈወሳለን። ስለዚህ እንግዶች ማረፊያ ቤተክርስቲያን ናት። የእንግዶች ማረፊያ ምንድን ናት? ቤተክርስቲያን። የእንግዶች ማረፊያ ላይ ተቀብሎ የሚያስተናግደው ማን ነው? ካህኑ ነው። እና የተሰጠ ተስፋ አለ ለዚህ አገልጋዩ። በእነዚህ በሁለት ዲናሮች አስታምልኝ፣ ስመለስ እከፍልሃለሁ። ስመለስ እከፍልሃለሁ፣ ክፍያለሁ። ሁላችሁ ለካህኑ ክፍያለሁ፣ ለእናንተ ለእናቶች ክፍያለሁ፣ ለወንድሞች ክፍያለሁ፣ ለአባቶች ክፍያለሁ። ከፋዩ ጌታ በሚመጣበት ሰዓት ከፋዩ ጌታ ስለዚህ ከፋዩ ጌታ በሚመጣበት ሰዓት እዚች እንግዶች ማረፊያ ተሰኘችው ቤተክርስቲያን ላይ በተሰጡን ዲናሮች በብሉይ ኪዳኑ በተሰጠን ዲናር፣ በሐዲስ ኪዳኑ በተሰጠን ዲናር በፍቅረ እግዚአብሔር እግዚአብሔርን በመውደድ ማንም በመውደድ እግዚአብሔርን በመውደድ ጓደኛ በመውደድ በተለይ እንደው እዚህ ላይ በደንብ አድርጋችሁ ትኩረት ሰጥታችሁ የፍቅረ እግዚአብሔርና ፍቅረ ቢጽ ከሌለው ሰው ምንም ዋጋ የለም። ምንም ማለት ከንቱ የሆነ አምልኮቱ ከንቱ የሆነ ነው የሚሆን። ፍቅረ እግዚአብሔርና ፍቅረ ቢጽ የሌለው ሊቀደም ያለው የአባቶች ቅን ያለ አንድ ቅን ያለ ይገርም ልበልላ ቅን የሆነ እየተረጎጉልላችኋል። ምንድን ይላል መሰላችሁ? ፍቅር እንዴት አድርጎ እንደሚገልጠው በእርግጥ ሁሉ መጽሐፍ ቅዱስም በደንብ አድርጎ ነው የሚገልጠው። ቅዱስ ጳውሎስ ለቆሮንቶስ ምዕመናን በጣም መልእክቱ አንደኛ ቆሮንቶስ 13 ላይ አነቡት። እሱን እኔ አሁን አልተረጉምላችሁ፣ ቅኔውን ነው የምነግራችሁ። አንደኛ ቆሮንቶስ ስንት አልኳችሁ? 13። ይሄኛው ቅኔው ግን ምን ይላል? ሞድስ የሚባል ቅኔ ነው እና ጠፈረ ምሳሌ ሰማይ ለእምኃተትኩ እያጸድቆ ለሰብ ጸሎት እንበለ ፍቅር ይላል። ምንድን ነው የሚለው ቅኔው? እንዲሁ በሰማይ በምድርም ያለውን ነገር በመራመረ ጸሎት ያለ ፍቅር አይጠቅምም። ጸሎት ያለ ምን አይጠቅምም? ጸሎት ያለ ፍቅር አይጠቅምም። ውያ ጸድቆ አሚን ማህባ አልባ ምግባር። ሰው ምግባር ከሌለው ሃይማኖቱ አያጸድቀውም። ሃይማኖቱ ምን አይለው? ይህን አውታር ጠብቃ የምታስተምር ቤተክርስቲያን እቺ ቤተክርስቲያን ይሄ ያላት ሌላው ከምን ይበቃል? እገርማችኋል። ምግባሩን ያስተውሃል ማማኝ እንድትሆን አድርጎ ይሰብካል። ከዚያ በኋላ ልክ ምግባሩን ስቀንስ አማኝ ብቻ ነኝ ብለህ ስትንገዳገድ ወድቀህ ቁጭ ትላለህ። ጠቅላላ ነፃ ያደርግሃል። ከዚያ እንዲህ ይልና
ምክንያቱም ትዕቢት ለክርስቶስ ጠላት ነውና ነው የሚለው። ትዕቢት ጸሩ ለክርስቶስ በኩሪራ ለሁሉ ነገር ለበጎ ስራ በኩራችን ለሆነው ለክርስቶስ ትዕቢት ምኑ ነው? ትዕቢት ጠላቱ ነው ይልና ይህንን ምሳሌ እንድትረዱ ከፈለጋችሁ ይላል ሀውየሰ ከመታይሩ ምሳሌ ዝንቱ ነገር። ወንድሞች ሆይ፣ ህዝቦች ሆይ፣ እናቶች ሆይ፣ አባቶች ሆይ የዚህን ጉዳይ ምሳሌ መረዳት ከፈለጋችሁ ይላል አይዳው እይበቁ ዘእንበለ አስፋይ ወአስፋር እጆች ያለ ጣትና ያለ ጥፍ አይጠቅሙም። እየሰማችሁ ነው? እስኪ እጆቻችሁን አይታርጓችሁ አጆቹ እንግዲህ ታውቁትቷው ጋር ራሳችሁ ላይ ነው ያለው አይደለ? እስኪ ተመልከቱት አሁን ይሄንን ጣት እና ጥፍ ለዩና እንዲሁ ወደታች ስታዩት ምን እንደሆነ በቃ ሆነ ተቆረጠ እንጨት ነው ምንም አይሰራም አይደል? ምን ይሰራል እንግዲህ እና እጅ ያለ ጣትን ብቻውን ያለ ጣትና ያለ ጥፍር እንደማይጠቅም ሁሉ ጸሎትም ሃይማኖትም ምግባርና ፍቅር ከሌለው ምን ይላል አይጠቅምም አይረባም ነው የሚለው። ወይስ የሚውመንተ በሀበ ሁሉ ፍጡር አስናል ባህቲቶሙ ዘእንበለ አልቦ ምከናፍር ይላል። ጥርስም ከንፈር ከሌለው አያምርም። ልክ ነኝ አይደል? ጥርስ ከንፈር ከሌለው በከንፈር ካልተከተለ ሸፈን ብሎ ቆይቶ እንደ መጋረጃ ገለጥ ሲል ነው አይደለ ጥሩ የሚሆነው? እንጂ እስኪ እንዲህ ብቻውን ከንፈር ሳይኖር አድርጋችሁ ሳሉት ምን እንደሚገጥሙ ምን እንደሚመስል። ሳቀ የሚባለውም እኮ ከንፈር ስላለ አይደለ? ስለዚህ ፍቅርም ምግባርም እንደዚሁ ናቸው። እና በአምልኮታችን ውስጥ ለጸሎት ከመቆማችን ወደ ጾም ህይወት ከመግባታችን ወደ ስግደት ህይወት ከመግባታችን ለማስቀደስ ከመምጣታችን ለአምልኮቱ ምስጋናውን ለማቅረብ ከመምጣታችን አስቀድሞ ይሄ ፍቅር በልቡናችን አለው ወይ? ፍቅር እንግዲህ የሚጀምረው ደግሞ በነገራችን ላይ ፍቅር የሚጀምረው ከቤት ነው። ከቤት ነው የሚጀምረው ከቤት ነው ፍቅር የሚጀምረው። ይደማል ከትዳር ከቤተሰብ ነው ፍቅር የሚጀምረው። እንግዲህ እንደ ሁኔታው ማለት ነው። አብረዋችሁ ከምትኑት ፍቅር ይጀምራል። አዎ እንግዲህ ያ ካለ ነው ያ ካለ እንሆ ዲናሩ አለ ማለት ነው። ያ ፍቅር ካለ ዲናሩ ፍቅርም ይዛል፣ ዲናሩ ፍቅርም እግዚአብሔር አለ። እንደው ጓደኛውን ሳይወድ እግዚአብሔርን እወዳለሁ ቢል ከንቱ እንደሆነ በተለይ ፍቅር እዚህ የጌታ ወዳጅ የተባለው ቅዱስ ዮሐንስ በመልእክቱ ላይ በተደጋጋሚ ነው የሚያነሳው። እግዚአብሔርን እወዳለሁ የሚል ጓደኛውን የማይወድ እሱ ምንድን ነው የሚለው? ውሸተኛ ብሎ ነው የሚገልጠው። ስለዚህ እምነታችን አምልኮታችን እግዚአብሔርን መውደዳችን ውሸት እንዳይሰኝብን እነዚህ ሁለቱ ዲናሮች ሊኖሩን ይገባልና ሂድ አንተ ይህንኑ አድርግ ተብሎ እንደታዘዘው ሳምራዊ እኛም ይህንን እናደርግ ይገባል። ፍቅር እግዚአብሔር ሊኖረን ይገባል። ፍቅረ ቢጽ ሊኖረን ይገባል። ከዚያ በኋላ ደግሞ ስናሳድገው ወደ ቅዱስ ሥጋ ወደ ክቡር ደሙ መቅረብ በእነዚህ ዲናሮች አማካኝነት የዘላለም ሕይወት ባለቤቶች የክብሩ ወራሾች የስሙ ቀዳሾች መሆን ይቻለናል ማለት ነው። እንግዲህ መከረን ያስተማረ ልዑል አምላካችን እግዚአብሔር ምስጋና ይድረሰው፣ ምስጋና ይድረሰው። አንዲት መዝሙር ልዘምርላ፣ ድምፅ እንኳ የለኝ ግን በእልልታ ካጀባችሁ ቆንጆ ነው የሚሆነው። መዝሙሯ የራሴ ናት እና አንድ ላይ ዘምራል። ቅዱስ ወንጌል። በነገራችን ላይ እኔም ከሄድኩ በኋላ ተዘምሯታላችሁ። ትምህርት እንዳበቃ ምትዘምርናት ስትይዙት ነው ማበቃው ዝማሬው። ቅዱስ ወንጌል ሰምተን ሰምተን ተረጋጋን። ቅዱስ ወንጌል ሰምተን ሰምተን ተረጋጋን። አሜን አሜን አምላክ ተመስገን። አሜን አሜን አምላክ ተመስገን። Amen.
Amen.